ሐዋርያዊት ቤተክርስቲያን ወይም ደግሞ የተላከች ቤተክርስቲያን ተልኮ ላይ ያለች ቤተክርስቲያን ምን አይነት እንደሆነች አንዳንድ ሐሳቦችን እንድንነጋገር ፈልጋለሁ። በጣም የምወደው የመጽሐፍ ቅዱስ ክፍል አለ። የእግዚአብሔርን ሐሳብ ጌታ ኢየሱስ ክርስቶስ በሚገርም ሁኔታ በአጭር ጥቂት በሆኑ ቁጥሮች እና ምናልባት በሚያስገርም ሁኔታ የእግዚአብሔር መንግስት ፕሮግራም የገለጠበትን ቦታ እናነባለን። መጀመሪያ ላይ ማቴዎስ ወንጌል ላይ ምዕራፍ 21 እናወጣና ከቁጥር 28 ጀምሮ እስከ ቁጥር 46 ድረስ ያለውን እናነባለን። ለአንዳንዶቻችሁ የሳምንቱ ንባብ ነው የሚሆነው ሳታነቡ የምትውሉ ማለት ነው። ስለዚህ አንድ ላይ እስቲ ዛሬ አንብበን ኮታችንን እንሞላዋለን ማለት ነው። እሺ። ነገር ግን ምን ይመስላችኋል? አንድ ሰው ሁለት ልጆች ነበሩት። ወደ አንደኛው ቀርቦ ልጄ ሆይ ዛሬ ሂድና በወይኔ አትክልት እሺ እርሱም መልሶ አልወድም አለ። ኋላ ግን ተጸጸተና ወደ ሁለተኛውም ቀርቦ እንዲህ አለው። እርሱም መልሶ እሺ ጌታዬ አለ። ነገር ግን ከሁለቱ ያባቱን ፈቃድ ያደረገ ማን ነው? ፊተኛው አሉት። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግስት በመግባት ይቀድሟችኋል። ዮሐንስ በጽድቅ መንገድ መጥቶላችሁ ነበርና አላመናችሁበትም፣ ቀራጮችና ጋለሞቶች ግን አመኑበት። እናንተም ቁጥር 33 ሌላ ምሳሌ ስሙ። የወይን አትክልት የተከለ ባለቤት ሰው ነበረ። ቅጥርም ቀጠረለት፣ መጥመቂያም ማሰለት፣ ግንብም ሰራና ለገበሬዎች አከራይቶ ወደ ሌላ አገር ሄደ። የሚያፈራበትም ጊዜ ሲቀርብ ፍሬውን ሊቀበሉ ባሮችን ወደ ገበሬዎች ላከ። ገበሬዎቹም ባሮቹን ይዘው አንዱን ደበደቡት፣ አንድንም ገደሉት፣ ሌላውንም ወገሩት። ደግሞም ፊተኞችን ከሚበዙ ሌሎች ባሮች ላከ፣ እንዲሁም አደረጉባቸው። በኋላ ግን ልጄንስ ያፍሩት ይሆናል ብሎ ልጁን ላከባቸው። ገበሬዎቹ ግን ልጁን ባዩ ጊዜ እርስ በርሳቸው ወራሹ ይህ ነው፣ ኑ እንግደለውና ርስቱን እናገኝ ተባባሉ። ይዘውም ከወይኑ አትክልት አወጡና ገደሉት። እንግዲህ የወይኑ አትክልት ጌታ በሚመጣ ጊዜ በእነዚህ ገበሬዎች እነርሱን ክፉዎችን በክፉ ያጠፋቸዋል፣ የወይኑንም አትክልት ፍሬውን በየጊዜው ለሚያስረክቡ ለሌሎች ገበሬዎች ይሰጠዋል አለ። ኢየሱስም እንዲህ አላቸው፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው የሚለውን ከቶ በመጽሐፍ አላነበባችሁምን? ስለዚህ እላችኋለሁ የእግዚአብሔርን መንግሥት ከእናንተ ትወሰዳለች፣ ፍሬዋንም ለሚያደርግ ሕዝብ ትሰጣለች። በዚያም ድንጋይ ላይ የሚወድቅ ይቀጠቀጣል፣ ድንጋዩ ግን የሚወድቅበትን ሁሉ የካህናትም አለቆችና ፈሪሳውያን ምሳሌዎቹንም ሰምተው ስለ እነርሱ እንደተናገረ አስተዋሉ። ሊይዙትም ሲፈልጉ እንደ ነቢይ ፈሯቸው። ይህን ሁለት ታሪክ ኢየሱስ በምሳሌ ሲነግራቸው ምሳሌው ያነጣጠረው እሱ ይዞት የመጣው ሚሽንና እግዚአብሔር የጀመረው ተልእኮና እንደገና በአደራ ደግሞ በወቅቱ የነበሩ ኃላፊነት የተሰጣቸው ፈሪሳውያንና ሰዱቃውያን በወቅቱ የነበሩት ሰዎች ስለ እነርሱ እንደነገራቸው ገባቸውና ምን ሊሉት ሊይዙትና ምን ሊሉት ፈለጉ ነው የሚለው። ሊይዙት ከዛ የሚፈልጉት ሊያደርጉ ማለት ምሳሌውን እዛው ሊጨርሱት ማለት ነው። ገብቷቸዋል?
ምሳሌው ስለነሱ ነው የሚያወራው መንፈሱ ውስጣቸው ስላለ ምን ሊይሉት መደብደብ ስፒሪት ስላለባቸው ማለት መግደል መንፈስ ስላለባቸው እዛው ሊይዙት ፈለጉ ግን ህዝቡ እንደ ነብይ ስላየው ይቆይ አሉ ነው አሁን ሐሳቡ አንድ ነገር ነው ኢየሱስ የመጀመሪያው ምሳሌ ሲሰጣቸው አንድ አባት ስንት ልጆች አሉት ስንት ልጆች የሚሄዱና የማይሄዱ እስቲ አንድ ጊዜ አብራችሁኝ የሚሄዱና የማይሄዱ ልጆች በል ተልኮን የሚፈጽሙና የማይፈጽሙ ልጆች አንድ አባት ስንት ልጆች አሉት ሁለት ልጆች አሉት አንድ አባት ሁለት ልጆች አሉት አባት ካሉት ልጆች አንደኛውን ወራዘጋጀውት የወይና ትክልት ይድና እርሻዬን ተንከባከብ ሲለው እንቢ አለ በኋላ ተጸጽቶ ግን ሄደ ሁለተኛው ደግሞ ወዲያው ኢሞሽናል ሆኖ ሃሌሉያ አለ ግን አልሄደም ማለት የቸርች ተካፋይ ነው ሁለተኛው ሃሌሉያ ይላል ግን ምን አይልም አይሄድም ቸርች ላይ ይሰብራል ግን አይራመድም ፕሮግራም ላይ በጣም ኃይለኛ የሆነ ሪአክሽን አለው ግን ምን አይልም አይሄድም ይሄም የት ነው ያለው አባት ቤት ሁለተኛው አባት ደግሞ ኢሞሽን አያሳይም ቶሎ አይንቀሳቀስም ወዲያው የሆነ ነገር አያደርግም ግን ምን ይላል ይሄዳል ሁለት ልጆች አሉት ያዙልኝ አባት ስንት ልጆች አሉት ሁለት ልጆች አሉት የሚሄዱና የማይሄዱ ኢሞሽናል ሆነው እንደሚሄዱ አክት የሚያደርጉና የማይሄዱ እንደገና ደግሞ ምንም ኢሞሽን ሳያሳዩ የተቀበሉትን መልእክት ግን ይዘው ምን የሚሉ የሚሄዱ ወዲያው ሪአክት የማያደርጉ ግን የሚሄዱ ሁለት ልጆች አሉት እንደው አጠገባቸው ያለውን ሰው መነጋገር ግድ ስለሆነኛ ቤት የትኛውን ነህ በሉልኝ መልሱን ለራሴው በሉ መልሱን ለራሴው ራሳችን እንድናየው ፈልጋለሁ በአንድም በሌላም ከሁለቱ አንዱነን አማራጭ የለንም በመሃል ያለ ልጅ የለም አንዱነን በብዙ አቅጣጫ ለመኮነን ሳይሆን ብዙዎቻችን አብላጫው ሚዛን የሚደፋው ኢሞሽናል ሆኖ መንፈሳዊ ውጊያ ሲባል ተዋግቶ ምልጃ ሲባል ማልዶ ከዛ በኋላ ትራክት የሆነ ነገር ሲባል ተቀብሎ የማይሄድ ይበዛል አንድ አባት ስንት ልጆች አሉት? ሁለት ልጆች አሉት። እና የእግዚአብሔር መንግስት ፕሮግራም ወደ እግዚአብሔር መንግስት ለመግባትም መንግስቱንም ለማስፋት የመንግስቱ ባላደራ ለመሆን ዘግይተው የሚገቡት ከናንተ ይቀድማሉ አላቸው። ዘግይተው የሚገቡት ጋለሞታዎቹ ቀራጮቹ ዘግይተው የሚገቡት ከናንተ የተሻለ ይቀድማሉ ምክንያቱም ብዙ የተተወለት ብዙ ስለሚወድ ምንም ማድረግ አይችልም የምስራቹን ማፈን አይችልም የተለማመደ ሃይማኖት ውስጥ የከረመ የቆየ ግን የምስራቹ ለርሱ የሚሰጠው እንብዛም የሆነ ነገር የለውም ተሐድሶ ያስፈልጋል ዝገት ስላለ ዝገቱ መነቀል መነቃ መወገድ አለበት ራሳችንና እንድናስብ ፈልጋለሁ ከዛ እንደገና ሌላ ምሳሌ ስሙ አላቸው በዚህ እንደማይገላገሉት ስለገባቸው ስለገባው ኢየሱስ ሌላ ምሳሌ ስሙ አለና አንድ ደግሞ የወይን አትክልት ስፍራ የነበረው ሰው ነበር አለና ለዚህ የወይን አትክልት ስፍራ ቀጥረን ቀጠረለት ማሰበት ውሃ አዘጋጀለት የሚደረገው ነገር ሁሉ ካደረገ በኋላ ለገበሬዎች ምን ብሎ ተሄደ አከራይቶ ተሄደ ውክልና ሰጣቸው ይሄንን የወይንን አትክልት ስፍራ በሚገባ ተንከባክባችሁ እምፈልገውን ፍሬ እንዲያፈራ አድርጉት ብሎ ከኢሳይያስ ምዕራፍ 5 ላይ ብንወስደው እግዚአብሔር ስለ ወይኔ ስፍራ ቀኔን እቀኛለሁ ብሎ ስለሱና ስለ እስራኤል ግንኙነት ሲናገር ለወይኔ አትክልት ስፍራ ያላደረኩት ምን አለ ብሎ እስኪናገር ድረስ እስራኤልን በወይኔ አትክልት ስፍራ ሀገርን የወይኔ አትክልት ስፍራ ህዝብን ነገድን ቋንቋን ወገንን በወይን የአትክልት ስፍራ ይመስልና እግዚአብሔር ለወይኔ ስፍራ ያላደረኩት ምን አለ ቀጥረን ቀጠርኩበት የሚማሰውን ምሽ ውሃ አደረኩበት ተንከባከቡ ብዬ ቀጣር ቀጠርኩላት ግን ፍሬ ስጠብቅ ፍሬ ምን አላለችኝ አልሰጣችኝም ብሎ ይናገራል ስለዚህ የወይኔ አትክልት ስፍራ ማለት ምሳሌው ህዝብ ማህበረሰብ ነገድ ቋንቋ ወገን ነው
በነዚህ ወገኖችና በነዚህ ህዝቦች ላይ በነዚህ ማህበረሰብ ላይ ምንን አከራይቶ ሄደ ነው የሚለው? ገበሬዎችን አከራይቶ ሄደ። ስሩ ብሎ ስሩ ፍሬ እንዳፈራ የመንግስት ፍሬ አምጡልኝ፣ ከዚህ ህዝብ ከነገድ ከቋንቋ ከወገን ሁሉ ምኖችን ሰዎችን ዋጁልኝና ወደኔ አምጡ ብሎ ትቶላቸው ሄደ። ከዛ በኋላ ይሄንን ነገር የተከራዩ ሰዎች እንዳይረሱት ሚሽናቸውን የተለያዩ ፍሬውን የሚያሳስቡ ሰዎችን ወደ እነርሱ ምን አለ ላከ። ከዛ በኋላ ፍሬውን መስጠት ስለማይፈልጉ ፍሬ ስላላፈሩ ኃላፊነታቸውን ስላልተወጡ ከሃይማኖቱ በቀር ከፖዚሽኑ በቀር ምንም የወሰዱት ነገር ስለሌለ ሲመጡ የመጡትን መልእክተኞች አንዳንዶቹን ደበደቧቸው፣ አንዳንዶቹን ይዘው ገደሏቸው፣ አንዳንዶቹን አንገላቷቸው ይልና ከዛ በኋላ እንደገና አብዝቶ ሌሎችን ደግሞ ምን አለ ላከ። እግዚአብሔር ከጥንት ጀምሮ ለአባቶቻችን በብዙ ጎዳናና በብዙ አይነት መንገድ በነቢያት ሲናገረን ቆይቶ አይደለም ይላል? ሄሎ እነ ኖህን ልኮ እነ አቤልን ልኮ እግዚአብሔር እነ አብርሃምን አስነስቶ እነ ሙሴን አስነስቶ እነ ያዕቆብን እነ ዮሴፍን አስነስቶ እነ ኤልሳን እነ ኤልያስን እነ ኢያሱን እነ ጌዲዮንን እነ ባርቅን አስነስቶ የተለያዩ ሰዎች አስነስቶ እነ ኢሳያስን እነ ኤርሚያስን እነ ዳንኤልን ነቢያቶችን አስነስቶ ወደ እግዚአብሔር ምድር ወደ ህዝቡ የላከው ምን ፈልጎ ነው? የመንግስት ፍሬ፣ የመንግስት ፍሬ። ከዛ በኋላ ግን ያዙ አንገላቷቸው፣ አንቀበልም አሏቸው። እግዚአብሔር በእኛ ላይ አይገዛም፣ ምድርን አንወርስም፣ እናንተ ከአሕዛብ መካከል የተመረጣችሁ የንጉስ ካህናት ቅዱስ ህዝብ ለርስቴ የተለያችሁ ወገኖች ናችሁ፣ በእናንተ በኩል ምድርን ሁሉ ወርሳለሁ እያለ ያሳሰባቸው፣ አብርሃምን የበረከት አባት አደርጋለሁ፣ ነገስታቶች ባንተ ይባረካሉ፣ ካንተ ነገስታቶች ይወጣሉ፣ ህዝብ ባንተ ይወረሳል ብሎ የነገረውን መልእክት ያስተዋወሳቸው፣ ግን ሊቀበሉ አልወደዱም። የመጡትን ሁሉ ምን አሏቸው? ወገሩ ቸው አንገላቷቸው፣ ገፏቸው። ከዛ መጨረሻ እግዚአብሔር እንዲህ አለ፣ ልጄንስ ያፍሩት ይሆናል ልጄን ልከዋለሁ አለና የመጨረሻ ፌል የማያደርግ የተሳካ መልእክተኛ ልጁን ላከ። ልጁን በላከ ጊዜ ገና ሲመለከቱት ገባቸው፣ የርስቱ ወራሽ ነው። ገና ሲመለከቱት ከነገድ ከቋንቋ ከህዝብ ከወገን ሁሉ ለርሱ ርስት የሚሰጠው ለምነኝ አዛብን ለርስትህ የምድርን ዳርቻ ለግዛት እሰጣለሁ የተባለው ነው። ስለዚህ ከሩቅ ሲያዩት እንዲያሉ ኑ ወራሹ ይህ ነው፣ ምንም በለው እንግደለው፣ ግን መውረሱ አይቀርም። እነሱ በፕሮግራማቸው ወራሹን ከርስቱ ሊያለያዩት ከውርሱ ሊያለያዩት ያዙትና ገደሉት። ለካ ሞቱ የወራሽነቱ ማረጋገጫ ፊርማ ነው። ሞቱ በደሙ ከነገድ ከቋንቋ ከህዝብ ከወገን ሁሉ ሰዎችን ይዋጅበት ዘንድ እግዚአብሔር ያዘጋጀው የተለየ የወራሽነት መንገዱ ነው። ለዚህ ነው ዕብራውያን ምዕራፍ 1 ላይ ሲናገር እግዚአብሔር ከጥንት ጀምሮ ለአባቶቻችን በተለያየ ጎዳናና መንገድ በነቢያት ሲናገር ቆይቶ በዚህ ዘመን መጨረሻ ሁሉን ወራሽ ባደረገው በልጁ በክርስቶስ ኢየሱስ በኃጢአታችን በደሙ ባጠበው በግርማው ቀኝ በተቀመጠው ለእኛ ምን አለን አለ ተናገረን። የእግዚአብሔር ተልእኮን ሊፈጽም ልጁ መጣ። ልጁን እምቢ አሉት። አሁን እንድታስቡ ፈልጋለሁ። እግዚአብሔር ራሱን ለሰው ከገለጠ የሚገልጥበት ዋነኛ አጀንዳው ሊልክ ነው። መገለጥ ሁሉ መጨረሻው መላክ ነው። የሚጽፍ ካለ ይጻፍ። የመገለጥ ጥጉ መጨረሻው ግራጁዌሽኑ መላክ ነው። የተገለጠልን እግዚአብሔር ካለ መገለጡን የምናረጋግጠው በመሄድ ነው። የተገለጠልን እግዚአብሔር ካለ መገለጡን የምናረጋግጠው ተልኮ በመፈጸም ነው። መገለጥ ክብር፣ ኃይል፣ ህልውና፣ ፕሮግራም ማሟያ ኢኮኖሚ ሳይሆን የመሄጃ ኢኮኖሚ ነው። የመውጫ ኢኮኖሚ ነው። ኃይልህን ካልነው ለመሄድ ነው። ክብርህን ካልነው ለመላክ ነው። ያዩት ሁሉ ተልከዋል። ከመጀመሪያው ሰው ከአዳም ብንጀምር እፍ ብሎ የህይወትን እስትንፋስ ከሰጠው ቀን ጀምሮ እግዚአብሔር ገና ሲነሳ አዳምን እባርክሃለሁ፣ በበረከት አንበሸብሻለሁ አይደለም ያለው፣ እምባርክህ ምድርን እንድትሞላ ፍጥረትን ሁሉ በኔ ቦታ ሆነ እንድታስተዳድር ነው።
እግዚአብሔር ኖህን ከውሃ ጥፋት በኋላ ቢያገኘው ሲባርከው እምባርክህ ምድርን እንድትሞላ እንደገና ደግሞ የኔን ሐሳብ በምድር እንድጨርስ ነው። አብርሃምን እግዚአብሔር ቢጠራው የጠራው እጠርቻለሁ እባርካለሁ የምባርክህ በአንተ አህዛብን ምን ለማለት ነው? ለመውረስ ነው። ዓለምን ለመውረስ ነው። ሙሴን ቢያገኘው እግዚአብሔር እፈልጋለሁ እልካለሁ የሚገለጠው ለመላክ ነው። ከተገለጠልን ሊልከን ነው። ደግሞ መጽሐፍ ቅዱስ ሲናገር ሌላ መገለጥ እንዳጠንብቅ በልጁ በክርስቶስ ተገልጦልናል። ስለዚህ መገለጥ ያላገኘ እዚህ ቤት የለም ልጁን ገልጦልናል። ልጁ ግን የተገለጠልን ኃይማኖት ሊሰጠን ሳይሆን ሊልከን ነው። ልጁ የተገለጠልን የእግዚአብሔርን ፕሮግራም እንድንፈጽም ነው። ስለዚህ መገለጥ ያልደረሰው ሰው የለም መገለጡን ያልተጠቀመ እንጂ። እግዚአብሔር የሚገለጠው ምን ሊል ነው? ሊልክ ነው። ተገልጦ እግዚአብሔር ቁጭ የሚያደርግ አምላክ እንዳለ ሆነ ገብቶኛል። በአንድም በሌላም እግዚአብሔር ይልካል። ስለ ተልእኮና ስለ መላክ ሲናገር እጅ ተጭኖ ከመድረክ ከዚህ በኋላ ልከናል የሚል ሳይሆን በክርስቶስ ኢየሱስ በማመን ያለ ተልእኮ አለን። ሁሉም እዚህ ቤት ያለ ሁሉ ተልእኮ አለው። ክብር ለእግዚአብሔር ይሁን። አሜን። እንግዲህ አስቡ። ስለዚህ ይሄ ሐሳብ ልጄን ያፍሩታል ብሎ ልጁን ላከ። ለካ እግዚአብሔር አብ ሚሽናል ነው። እግዚአብሔር አብ የተልእኮ አምላክ ነው። ልጁን ከመላኩ በፊት በጣም ብዙ ሰዎች ምን ብሏል? ልኳል። አሁን የመጨረሻ ደግሞ ማን ላከ? ልጁን ላከ። ልጁን ከላከ በኋላ ደግሞ ልጁ የላከኝን ፈቃድ ፈጽም ዘንድ ይገባኛል፣ ቀን ሳለ ፈቃዱን አደርጋለሁ፣ ማንም የማይሰራበት ሰዓት ይመጣል፣ እኔ እንደወደድኩ የማልሰራበት ሰዓት ይመጣል አለና ከኔ ይልቅ የላከኝ ይበልጣል እያለ የኔ መብል የላከኝን ፈቃድ መፈጸም ነው እያለ ቀን ሳለ ፈጽምለት ዘንድ የተሰጠኝ ነገር አለ እያለ እስከ መጨረሻ ተልእኮውን ፈጸመና እንድፈጽመው የላከኝን ስራ ፈጽሜ አከበርኩህ ብሎ ከተናገረ በኋላ እንዲህ ደግሞ ዞረና የሱ የሆኑትን አብ እኔን እንደላከ እኔ ደግሞ ምን እላቸዋለሁ? እልካቸዋለሁ። አብ ይልካል፣ ወልድም ተልኳል፣ እንደገና ወልድ ይልካል፣ ከዛ ወልድም መንፈስ ቅዱስ ይልኮታል፣ መንፈስ ቅዱስም ይልካል፣ እኛም ተልከናል። ስለዚህ አጠገባችሁ ያልተላከ የለም በሉት። አሜን። ስለዚህ አሁን ያልተላከ የለም እንቢ ያለና እሺ ያለ ነው ያለው። ሁላችንም ተልከናል። መንፈስ ቅዱስ ወደ ያንዳንዳችን ህይወት ሲመጣ የመጣበት ዋንኛ ዓላማው እኔና እናንተን ጥሩ ኃይማኖት ሊሰጠን፣ ጥሩ ጸባይ ሊሰጠን፣ እሱ ግረ መንገድ ያለ በረከት ነው፣ ጥሩ የሆነ የቸርች አባልነት ሊሰጠን አይደለም። የተልኮ ሰው ሊያደርገን፣ የዓላማ ሰው ሊያደርገን፣ በምድር ላይ ኖረን ኖረን የማንሞት ግን ስንኖር የሱን ፈቃድ አድርገን የምንኖርና ስንጨርስም ፈቃዱን ፈጽመን የምንሄድ እንድንሆን እግዚአብሔር መርጦናል። አሜን። ክብር ለእግዚአብሔር ይሁን። ሄሎ። ስለዚህ ይሄ በፍጆታ ላይ የተመሰረተ ህይወት አቆመን በማምረት ላይ ወደ ተመሰረተ ህይወት መግባት አለብን። ስጠኝ ከመሚለው ምን ላድርግልህ ወደሚለው መሻገር አለብን። በነገራችን ላይ መልእክተኛ ለመሆን ተቆረጣችሁ የመልእክቱ ባለቤት እናንተን መልእክቱን እንድታደርሱ ቴክየር ያረጋችኋል። ሄሎ። ጸልያችሁ ሳይሆን ሳትጸልዩ ስለናንተ ጉዳያችሁን እግዚአብሔር ይሞላል። ለምን ሲባል መልእክት አላችሁ። መልእክተኝነት የተሻለ የብልጽግና መንገድ ነው። አጠገባችሁ ያለውን ሰው ብልጽግና በጸሎት አይመጣም በመሄድ ነው በሉት። እነግራችኋለሁ ሰው ሁሉ የሚፈልገው ብልጽግና አለ። ሰው ይሰራል ሊበለጽግ፣ እግዚአብሔር ያበለጽጋል ይባርካል፣ የጆች ስራ ይባርካል። ግን ለክርስቲያኖች ትልቅ የበረከት መንገድ ምን እንደሆነ ታውቃላችሁ? መሄድ። መሄድ ስትጀምሩ እግዚአብሔር ጉዳያችሁን ያሟላል። መሄድ ስትጀምሩ እግዚአብሔር በእናንተ ላይ ደጀን ሆኖ ይቆማል። ለዚህ ነው መጽሐፍ ቅዱስ እንዲህ ይላል፣ አንተም በአምላክህ በእግዚአብሔር ፊት የፈቃዱን ምክር ልትፈጽም ስትወጣ ወንድ ሁሉ በአምላኩ ፊት ሊታይ የእግዚአብሔርን ሐሳብ ሊፈጽም በዓመት 3 ጊዜ ሲወጣ አለ ለእስራኤል ልጆች ሰፈሬን ማን ይጠብቃል ብለ እንዳትሰጋ፣ ሴቶቼን፣ ሚስቶቼን፣ ልጆቼን ማን ይጠብቃል፣ ከብቶቼን ማን ይጠብቃል ብለ እንዳትሰጋ፣ እግዚአብሔር አምላክህ ያንተን ከተማ ይጠብቃል፣ ልጆችህን ይጠብቃል፣ ቤትህን ይጠብቃል፣ በረከቱን ያዛል፣ በሌለህበት ካንተ ጋር ይቆማል አለ። ስትሄዱ ይቆማል። ስትሄዱ ስለናንተ ደጀን ይሆናል። ስትሄዱ እግዚአብሔር ባርኮቱን ያዛል። ሳትጸልዩት ይሰማቸዋል፣ ሳትጠይቁት ይሰጣቸዋል። የሚያስፈልጋችሁን ነገር ሁሉ ያደርጋል። ለምን ሲባል መልእክት እጃችሁ ላይ አለ። ክብር ለእግዚአብሔር ይሁን። አሜን። በማይመስል መንገድ እንኳን መጽሐፍ ቅዱስ ሲናገር ስለ ዮሴፍ እንደዚህ ይላል በመዝሙር ዳዊት 104ኛው ላይ ዮሴፍ ወንድሞቹ ለባርነት ሲሸጡት ጻፊው እንዲያለ ዮሴፍ ለባርነት ምን አለ?
ተሸጠ እግዚአብሔርን በፊታቸው ሰውን ላከ ለካ መሸጥ ራሱ ተልኮን አንዳንድ ሰዎች ይሄ መልእክት የገባቸው ሰዎች አንድ ወቅት ላይ አፍሪካ ውስጥ ወንጌል ለማድረስ አንድ ወቅት ላይ የተለያዩ ሰፈሮች ወንጌል ለማድረስ ዩሮፕ ውስጥ ወንጌል ለማድረስ ፈቃደኛ ባርነት ውስጥ ገብተው ያውቃሉ በፈቃዳቸው ባሪያ ሆነው ተሽጠው ያውቃሉ ምክንያቱም ባሪያ ሆነው ተሽጠው በመርከብ ተጉዘው ሌላ ሀገር ሲገቡ ወንጌል ይዘው ሊገቡ ሄሎ ጨካኞች የሆኑ ሰዎች ባርነትን እንኳን ሳይቀር በሰንሰለት እንደ ዮሴፍ ታስረን ወንጌል ብናደርስ ብለው በመርከብ ተሽጠው ሄደው ወንጌል ያስገቡአሉ አይደለም ተልከው አይደለም በነጻነት ልክ እንዲሁ ይወላችሁ በማይመስል መንገድ ውስጥ እንኳን ያለፋችሁ ያላችሁ ካላችሁ እናንተ መልእክቱን ለማድረስ ከእግዚአብሔር ጋር ከተስማማችሁ እግዚአብሔር መንገድ ይከፍታል መንገድ ይከፍታል ይወላችሁ የዮሴፍ አይነት ፕሮሞሽን የሚመጣው ሚሽናል በመሆን እንጂ መጽሐፉን ኮንፌስ በማድረግ አይደለም የትም ሳንሄድ ፈቃዱን ለማድረግ ሳንወስን ፕሮሞሽን ከፊት አለ ብንባል ወዴት ነው ፕሮሞት የሚያደርገን እግዚአብሔር የፕሮሞሽን አምላክ ነው ፕሮሞት የሚያደርገው ግን ተልኮ ውስጥ የገቡትን ሄሎ አጠገባችሁ ያለውን ሰው ተልኮን ሳትፈጽም ፕሮሞሽን አትጠብቅ በሉት ያወራ ያለሁት ስለ ደሞዝ አይደለም ያወራሁት ያለሁት እኔ የተናገርኩ ያለሁት ስለ ገንዘብ አይደለም የእግዚአብሔር ፕሮሞሽን ክብር ነው የእግዚአብሔር ፕሮሞሽን ሞገስ ነው በገንዘብ ይገለጣል በጤንነት ይገለጣል በሁለንተናዊ ስኬት ይገለጣል መጽሐፍ ሲናገር ፕሮሞሽን ወይም እድገት ከመስራቅ ወይም ከመዕራብ አይመጣም ከየት ነው ይላል ከእግዚአብሔር ለማን ሲባል ለሚሄዱ አሜን ተልኮን አሜን ብለው የተቀበሉና አብርሃም መጽሐፍ ቅዱስ ሲናገር እንዲላል እግዚአብሔር አምላክም አብርሃምን እጅግ አበለጠገው እጅግ አገነነው እጅግ አከበረው ይላል ይሄ እጅግ የሚባል ክልል አለ እጅግ የሚባል ክልል ውስጥ የምትገቡት በገንዘባቸው አቀማ አይደለም እጅግ የሚባለው ኤክሲዲንግ የሚለው ክልል ውስጥ የምትገቡት ፕሮሞሽን ውስጥ የምትገቡት በመሄድ ነው ሚሽናልስት ይሁኑ እስቲ የተልኮ ሰዎች ይሁኑ ሰውን ለማዳን ወደ ሞት የሚነዱትን ለመታደግ ሊታረድ የተወሰኑትን ለማትረፍ እሺ በሉ እስቲ እግዚአብሔር በእናንተ ላይ ሞገስ ይለቃል እግዚአብሔር በእናንተ ላይ የፕሮሞሽንን ቅባት ይለቃል ኤክሲዲንግ ወደ ሆነ ይሄ እጅግ ወደ ተባለ ነገራችሁ ሁሉ በእጅግ መለካት ይጀምራል እጅግ ጤንነት እጅግ ክብር እጅግ ብልጥግና እጅግ ሞገስ እጅግ መስፋፋት የሚባል ክልል ውስጥ እግዚአብሔር ያስገባል ለማ ለሚላኩ ተልኳቸውን ፌል አደረጉት ሰዎች እጅግ የሚባል ውስጥ አልገቡም እንዴ አንድ ታሪክ ላሳያችሁ መጽሐፍ ቅዱስ ሲናገር እጅግ ወደሚባለው ክብር አብርሃም ገብቶ ከአብርሃም በኋላ ይስሐቅ እሱን ይዞ ሄዶ ያዕቆብ ግን እጅግ ወደ ተባለው ክልል ለመግባት በጣም በመሃል ላይ ተቸግሮ ነበር ምክንያቱም ያዕቆብ በእግዚአብሔር ሚሽን ውስጥ ገብቶ ሳይሆን በራሱ መንገድ ፕሮሞሽን ሲፈልግ ስለነበረ በትግል ነው የኖረው ከብት በትግል ሚስት በትግል ልጅ በትግል ግን ወደ ሚሽኑ ሲገባ መጽሐፍ ቅዱስ ሲናገር እንደ አምላክ አደረገው ነው የሚለው ልክ ሚሽኑ ውስጥ ገብቶ ያባቶቹን ፕሮግራም መቀበል ሲጀምር እግዚአብሔር ተገናኘውና በጵኒኤል ስሙን እስራኤል ብሎ ከጠራው በኋላ ከአምላክ ጋር ገዢ ተባለ ልክ ከዛ በኋላ ሲወጣ ኤሳው ሲያየው የድሮ ያዕቆብ አይደለም መልኩ ተቀይሯል በብዙ ሞገስ ነው መንግስታቶችን ስለነሱ ገሰጸ ይላል ለምን ሲባል ሚሽናል ስለሆነ እናንተና እኔ ተልኮ ውስጥ ከገባን እግዚአብሔር ስለኛ የሚገስጸው ነገር ይኖራል አሜን ልቀቅ አትልቀቅ ይያለን አንታገልም ልቀቅ አትልቀቅ እኔ ብለኝ ብያ አይደለም ይያደኩ ያለሁት ፈቃድን እንዳደርግ ፈቃዱን በማድረግ እግዚአብሔር መንገድ ይጠርጋል ፈቃዱን ለሚያደርግ እግዚአብሔር መንገድ ያስተካክላል እምንታገለው ዘንዶ እምንታገለው ምናምን የለም ፈቃዱን ማድረግ ስትጀምሩ ዘንዶውንና አባቡን ምን ትላላችሁ ትረግጣላችሁ በክፉ ላይ ትጫማላችሁ ሚሽናል መሆን ስትጀምሩ የመኖር ትርጉም ሲኖራችሁ ለእግዚአብሔር ክብር ለሰዎች ጥቅም ለወንጌል መስፋት ለመንግስቱ ነገር መኖር ስንጀምር እግዚአብሔር ለኛ መኖር ይጀምራል አሜን አሁን እንግዲህ እንድትይዙልኝ እፈልጋለሁ ዋናው ነገር ምንድነው አምላካችን የተልኮ አምላክ ነው እግዚአብሔር ስላሴ የተልኮ ስላሴ ነው አብ ይልካል ወልድ ተልኳል መንፈስ ቅዱስ እሺ ብሎ ተልኮን ይዞ መጥቷል የዚህ የስላሴ ቤተሰብ መሆን የሚፈልግ ሁሉ የተልኮ ቤተሰብ ነው የሚሆን አሜን እሺ ከኔ ጋር ናችሁ ኦኬ ስንት ልጆች አሉት ምንና ምን የሚሉ የሚሄዱና ማይሄዱ ስሜታዊ ሆኖ አሜን የሚሉና የሚቀሩ ምንም ሳያሳዩ ደግሞ ምን የሚሉ የሚሄዱ ክብር ለእግዚአብሔር የቱ ይሻላል
መጽሐፍ እኮ ሲናገር የትኛው ይሻላል አለ ኢየሱስ። የቱ ይመስላችኋል ፈቃዱን ያደረገው ሲባል የትኛው ነው አሉት። እንቢ ብሎ በኋላ የሄደው እሺ ብሎ የቀረው አይደለም እንቢ ብሎ የሄደው። ሄሎ ለከሰማይ የሚያየው እሺንም እንቢንም አይደለም አክሽንን ነው። አክሽን እስቲ አክሽን በሉ። አያችሁ መጸለይን አይደለም ሰማይ የሚያየው ከጸሎት በኋላ ምን ማለትን መሄድን። መዋጋትን አይደለም ሰማይ የሚያየው ከውጊያ በኋላ ምን ማለትን መሄድን። ይሄ መሄድ ሲባል በያቻለሁ እዚህ መድረክ ላይ እጅ ተጭኖባችሁ ልከናል የሚባል አይደለም እያልኩ ያለሁት በተዘራንበት በተሰየምንበት በምንኖርበት አካባቢ ሁሉ መልእክተኛ መሆን ነው። አሜን። ክብር ለእግዚአብሔር ይሁን። ስሙ ፀሐይ የብርሃን ምንጭ ናት። ከዋክብቶች የብርሃን ምንጭ ናቸው። ፀሐይም አንዱ ትልቅ ኮከብ ናት። እኛ ጋር ጠጋ ያለሽ ኮከብ ነች። እነዚህ ኮከቦች ሁሉ ከዋክብት ሁሉ ብርሃን አላቸው፣ ያበራሉ። የሚያበሩት እየጮሁ አይደለም፣ የሚያበሩት መብራት ስለሆኑ ነው። የሚያበሩት አሁን ላበራ ነው ብለው አይደለም፣ የሚያበሩት ተፈጥሯቸው ስለሆነ ነው። ማብራት ለፀሐይ በድርድር የምትኖረው ኑሮ አይደለም። ማብራት ለከዋክብት የሆነ ከጸሎት በኋላ የሚመጣ ነገር አይደለም፣ ኔቸራቸው ነው። ሄሎ አብራችሁ ናቸው። ይሄ መብራት ወቅታዊ ጊዜያዊ ስለሆነ በስዊች ነው የሚበራውና ምን የሚለው የሚጠፋው። ስለዚህ የሆነ ቦታ ሲበራ ይበራል፣ ሲጠፋ ይጠፋል። እንደነዚህ ግን ተፈጥሯዊ የሆነ ለዘላለም ብሩ ተብለው የተሰሩ ሁል ጊዜ ምን እያሉ ነው የሚሉ እየበሩ ነው የሚሄዱት። መጽሐፍ ቅዱስ ታዲያ ሲናገር እኔ ዓለም ብርሃን ነኝ አለ ማ ኢየሱስ። ኢየሱስ ክርስቶስ እኔ ዓለም ብርሃን ነኝ ብሎ ከመጣ በኋላ ብርሃንም ደግሞ በጨለማ ያበራል። ጨለማ ምን አይለውም፣ አያሸንፈውም፣ አላሸነፈውም ነው የሚለው። ስለዚህ መጥቶ አለማብራት አይችልም እና ኢየሱስ የገባበትን አብርቷል። ምክንያቱም ኢየሱስ ክርስቶስ ምንድን ነው? ብርሃን ነው። አለማብራት አይችልም። ስለዚህ ጨለማ በብርሃን ፊት መቆም አልቻለም። ጨለማ ምን አላለውም፣ አላሸነፈውም። ስለዚህ ኢየሱስ የገባበትን ህይወት ሁሉ ምን ብሏል? አብርቷል። እንግዲህ ኢየሱስ እኛ ጋር ሲገባ ምን ሆኖ ነው የገባው? ስለዚህ ምን ብሎናል? ስለዚህ የማንጠፋ መብራት ሆነናል። አጠገባቸው ያለውን ሰው ለመብራት አትጸልይ በርታሃል በሉት። ምክንያቱም የገባብን ብርሃን ምንድን ነው? የዘላለም ብርሃን ነው። ለሰው ሁሉ የሚያበራ ብርሃን ነው። የዓለም ብርሃን ነው። የህይወት ብርሃን ነው። እኛ ውስጥ አለ ካልን መብራት ብርሃን ገብቶብናል። ብርሃን ከገባብን ደግሞ ምን ብሎናል? አብርቶናል። ካበራን ደግሞ ምንድን ነን? ብርሃን ነን። እስቲ ብርሃን ነኝ በሉ። እናንተ የዓለም ብርሃን ለመሆን አንጸልይም? ብርሃን ተደርገናል። አሁን የኛ ችግር ብርሃን ያለ መሆን ሳይሆን ከእንቅብ በታች ከጠረጴዛ በታች ብርሃኑን ማቆየት ነው። ሄሎ በሃይማኖት ውስጥ መክተት ነው። ብርሃናችንን በሰው ሁሉ ፊት እንዲያበራ ምን አለ ማለት አለማሳየት ነው። በነገራችን ላይ እኛ ጋር ሲገባ ያበራ ብርሃን ሌላው ጋር ሲገባ እንዴት አያበራም? እኛን ያዳነ ጌታ ሌላው ጋር ሲገባ እንዴት አያድንም? እኛን የፈወሰ ጌታ ሌላው ጋር ሲደርስ እንዴት አይፈውስም? እኛንን ያፈነው እንጂ እሱ አሁንም ያው ነው። ክርስቶስ ትላንት እስከ ዘላለም ድረስ ምንድን ነው? ዛሬ ለዘላለም ያው ነው። ያኔም ብርሃን ነው፣ አሁንም ብርሃን ነው፣ ወደፊትም ብርሃን ሆኖ ይቀጥላል። የሚገባበትን ሁሉ ምን ይላል? ያበራል። እንግዲህ እኔና እናንተ ጋር ሲገባ አብርቶን፣ አሁን ግን ዝም ካልን ሌሎችን ምን ማለት አልፈለግንም ማለት ነው። ማብራት አልፈለግንም። ስለዚህ ብርሃን ለመሆን አንጸልይም? ብርሃን ነን። አሁን ትልቁ ችግር መጽሐፍ ቅዱስ ሲናገር መብራትን አብርቶ ከምን በታች ከእንቅብ ወይም ከጠረጴዛ በታች የሚተው እንዳያበራ ቤቱ ላይ ያደርጋል። መብራቱ አይደለም ችግሩ፣ ብርሃኑ አይደለም ችግሩ። ምን አለ? እንቅብ አለ። ይሄ አዳራሽ እንቅብ ሊሆን ይችላል። ሄሎ የአዳራሽ ፕሮግራም እንቅብ ሊሆን ይችላል። የቸርች ፕሮግራም፣ ይሄ ተደጋጋሚ ሳምንታዊ ፕሮግራም፣ ወቅታዊ ፕሮግራም፣ አመታዊ ኮንፈረንስ፣ ከዛ እንትና ምናምን፣ ከዛ እንትን በዓላዊ የሆነ ነገር፣ የፋሲካ የምን፣ ይሄ ሁሉ ነገር እንቅብ ሊሆን ይችላል። መውጣት ካልጀመርን፣ ወደ ሰዎች ብርሃንን ካላደረስን እነዚህ ነገሮች ሁሉ ጠረጴዛ ሊሆኑ ይችላሉ። መንቃት አለብን። ይህን ሁሉ እግዚአብሔር ለምንድን ነው የሚለን? እግዚአብሔር ከእያንዳንዳችን እንደ ስራችን ሊጠይቀን ይመጣል። መጽሐፍ ቅዱስ እንዲህ ይላል፣ ሰው ሁሉ በፍርድ ወንበር ፊት ይቀርባል፣ ስላደረገው ስለሰራው ስራ ምን ይባላል? ይጠየቃል። ስንት ነገር ተሰጥቶ አትርፈህ መታሃል ተብሎ ይጠየቃል። በነገራችን ላይ እግዚአብሔር መጨረሻ ፒተርን ሲያገኘው ምን አይነት መኪናዎች ነርተ ነበር አይለውም። ምን አይነት ቤት ውስጥ ነበር ኖርከው አይለውም። እነዚህ ነገሮች ሁሉ ከአፈር የወጡ አፈር ናቸው። እግዚአብሔር የሚጠይቀው ፈቃዴን ፈጽመሃል ወይ?
ይጠይቀናል ግን ይጠይቀናል እንዳይመስላችሁ ሐዋርያው ነብዩ አስተማሪ ወንጌል ሰባኪ ረኛው አይደለም ይጠየቀው አማኝ ሁሉ ይጠየቃል አማኝ ሁሉ ይጠየቃል እያንዳንዳችን እንጠየቃለን የተገባውን የሚያደርግ ወደ ክብር ይገባል የሚገባውን ያላደረገ ግን ጥቂት ያደረገ ይላል መጽሐፍ ቅዱስ እሱ በሆነ ቅጣት ይቀላቀላል እስቲ አጠገባችሁ ያለውን ሰው ንገሩት እዛም ቅጣት አለ በሉት ያኛው ቅጣት ግን ይወላችሁ እዛም ቅጣት አለ ያኛው ቅጣት ግን ደረጃ ነው ምክንያቱም መጽሐፍ ቅዱስ ሲናገር እንደዚህ ይላል የጻሃይ ክብር ከምን ክብር ከጨረቃ ክብር እንደሚለይ አይደለም ይለው የከዋክብትም ክብር ከሌላ ከዋክብት ጋር እንደሚለይ ጻድቃን በመጨረሻው ዘመን እንደምን ይሆናሉ ክብሩ ልዩነት አለው የክብር ልዩነት አለው በእግዚአብሔር ዘንድ የሚኖርን የክብር ልዩነት አለ አረ ከሲኦል ካመለጥኩ አይበቃም ወይ መግባት ነው ዋናው የምትሉ ካላችሁ እንግዲህ ያኔ እዛ ስንገባ እንዴት ይወረዳችሁ እንደምትሆኑ ስናልፍ ምናምን ያያያናችሁ ያያለን እንግዲህ የሰፈር ልዩነት አለ ያያለን እንሄዳለን ማለት ነው አንዳንድ ሰው ጨረቃ ቤት ሊሆን ይችላል የሚሰጠው ዛ አላውቅም በዛኛው የመንግስት አሰራር እዛ ውስጥ ስንገባ ግን አለ መጽሐፍ ቅዱስ ምን አለ ይላል በነገራችን ላይ እንዴ ላሳያችሁ መጽሐፍ ቅዱስ ሲናገር የትንሳኤ ልጆች ናቸው የእግዚአብሔርም ልጆች ናቸውና ወደፊት አይሞቱም እንደምን ይሆናሉ ይላል እንደ መላእክት የመላእክት ክብር ልዩነት እንዳለው ታውቃላችሁ እሺ ስለዚህ እንደ መላእክት ልንሆን እንችላለን አሁን ለምሳሌ እኛን ሊያግዙ የሚላኩ መላእክቶች ማለት የታችኛው ደረጃ ላይ ያሉ ናቸው ተላላኪዎች ማለት ነው ሄሎ በእግዚአብሔር ፊት ደግሞ ሁሉ ጊዜ የክብሩ ተሸካሚ ሆኖ ደግሞ የሚኖሩ ኪሩብ አሉ እነሱ ደግሞ ከፍ ያሉት ናቸው እነዛ 24ቱ ሽማግሌዎች ደግሞ አጠገቡ ያሉት ከፍ ያሉ ናቸው እንደነ ሚካኤል እንደነ ገብርኤል ያሉ ደግሞ ከፍ ያሉ አሉ ሄሎ እንዲ ደግሞ የተላላኩ ብቻ ከሆነ አደጋ አስመልጠው የተባሉ የበረሩ የሚመጡ ደግሞ አሉ እንግዲህ በኋላ እኛም ስንገባ አለን ማለት ነው በምን ሲባል የመንግስቱን ፈቃድ በመፈጸም አንተ በጎ ታማኝ ባሪያ በተሰጠህ ነገር ምን ብለሃል በሚለው ሄሎ ያንዳንዱ ስለተልኮ የሚነገር ንግግር እዚህ ቤት የምትሰሙት ነገር ሁሉ ወደፊት ያስጠይቀናል ወደፊት ያስጠይቀናል ብዙ ከተሰጠው ጥቂት ብዙ ተሰጥቶት ጥቂት የሰራ ብዙ ይገረፋል አይደለ ይገረፋው እግዚአብሔር ቁጭ ብሎ እንዲገርፋል ለማለት አይደለም ኢየሱስ ያለው ግን ሰምሃው በሚገባን መልክ ልዩነት ይፈጠራል ይሄኛው እንደ ኢንሴንቲቭ ከሆነን ብዬ ነው ግን እስቲ አሁን የመጨረሻ አንድ ሐሳብ ልስጣችሁና እንጨርስ እግዚአብሔር ሚሽን አምላክ ነው ራሱን ከገለጠ ሊልክ ነው መንፈስ ቅዱስ መጽሐፍ ቅዱስ ሲናገር በወረደባቸው ጊዜ 120ዎቹ ላይ በልሳን ተናገሩ ትንቢትም ተናግረው ሊሆን ይችላል እንደ ሰከረ ሰው ተንገደገዱ ኃይለኛ የሆነ ነገር አለ ንፋስ አለ ነውጥ አለ ደመና አለ እሳት አለ የሌለ ነገር የለም መጽሐፍ ቅዱስ ግን ሲናገር ይሄ ከሆነ በኋላ በዚህ መሆን ለኛ መልካም ነው የሚለውን ጥቅስ አሳግዷቸው አግዶባቸው ስለነበረ ወጥተው ይላል አደባባይ ላይ ቆመው ሄሎ አደባባይ የማያወጣ እሳት አደባባይ የማያስቆም ማንኛውም የመንፈስ ቅዱስ እንቅስቃሴ ቼክ መደረግ አለበት እኔና እናንተ ያለ ቦታው አፍነነዋል ማለት ነው ስለዚህ መንፈስ ቅዱስ ወደ አደባባይ መንፈስ ቅዱስ ወደ ከተማ መንፈስ ቅዱስ ከተማ ስል መስቀል አደባባይ አድዋ ምናምን እያልኩ አይደለም ሰው ወደሚኖርበት ወደ ማህበረሰብ ክልል ይላከን አሜን ስለዚህ ሁላችንም ልንሄድ ይገባናል እያንዳንዳችን በአደባባያችን እንሰየም በአደባባያችን እንገለጥ ያንዳንዳችን በተሰጠን አደባባይ ንግዛ መጽሐፍ ቅዱስ እኮ እንደዚህ ይላል አንቺ ህታችን የጠላቶችሽን ምን በር ምን በይ ወረሽ ደጃቸውን ወረሽ ደጅ ያስወርሰን አሜን ደጅ ያስወርሰን አደባባይ ያስወርሰን አደባባይ ማለት ግን ደግሞ ነገር ያለው መስቀል አደባባይ አይደለም አደባባይ ማለት አለ ኃጢያት በኃጢያት ውስጥ የሚኖሩ ሰዎች ሁሉ ያሉበት ቦታ ነው እኛ አንፈልግም እንደዛ አይነት አደባባይ እኛ የምንፈልገው የህዝብን ልብ ነው የሰዎችን ልብ እግዚአብሔር ይስጠን ሰዎችን ይስጠን ደጃቸውን ይስጠን አሜን ስለዚህ እግዚአብሔር እንዲህ እንድንሆን ይፈልጋል ክብር ለእግዚአብሔር ይሁን መጽሐፍ ቅዱስ የገሃነም ደጆች ምን አይሏትም ምን ማለት መሰላችሁ ሰዎችን ያያዙ ማንኛውም ስልጣናት ሁሉ ለቀው ሰዎችን ይተፉልን ዘንድ አሜን ደጆች ይሰጡን ሰዎች እኛን ሲያዩ ከኛ የወንጌልን እውነት የመካፈል ረሃብ ውስጥ ይግቡ በፕሬዘንሳችን ሰዎች ምንድነው አንተ ጋር ያለው ብለው እስኪጠይቁን ድረስ እግዚአብሔር ብርሃናችንን ያውጣው ያገደን ነገር ሁሉ ይነሳ
ይሄንን ብርሃን ያፈነ ነገር ሁሉ ከላያችን ላይ ይገፈፍ። እያንዳንዳችን ፍርሃት ቢሆን የሆነ ጽንቀት ስጋት እፍረት ቢሆን እግዚአብሔር ይግፈፍልን። አፋችን ለወንጌል ይከፈት። ድምጻችን ለወንጌል ይከፈት። ሰዎችን ካነጋገርን ከትጥቂት ንግግር በኋላ ወንጌላዊ እንሁን። ከትንሽ ሰላምታ በኋላ ወንጌላዊ እንሁን። የገባንበት ቦታ ሁሉ ሰላም ለዚህ ቤት ይሁን ብለን እንገባ። ሰላም አካፋዮች እግዚአብሔር ያድርገን። መጽሐፍ ሲናገር እንዲህ ነው የሚለው፣ በገባችሁበት ቦታ ሁሉ መልእክተኞች ናችሁ። አሜን። እያንዳንዱ ቀን ለካ አይደለም። እያንዳንዱ ቀን ከመንፈስ ቅዱስ ጋር ብንሆን የማሸነፍ ያድላችን። እኛን ያበራ ሁሉን ማብራት ይችላል። እኛን ነፃ ያወጣ ሁሉን ነፃ ማውጣት ይችላል። እኛን ከሱስ የፈታ ሁሉን መፍታት ይችላል። እኛን ከሞት ያዳነ ሁሉን ማዳን ይችላል። እኛ እንናገር እንጂ እሱ ያድናል። ማዳን የሱ ነው፣ መናገር የኛ ነው። እኛ መሄድ አለብን አለብን። ሄሎ። በባህሪያችን ሰዎች ውይ ችክ ይሉን የለ፣ ስለ ኢየሱስ ችክ እንበል። ኢየሱስን በመናገር ያልሰማ እስከማይኖር ድረስ ለማሰማት በፍቅር ነው። ታዲያ በፍቅር አንዳንድ ደግሞ የሳቱም ሰዎች አሉ፣ ፍቅር የማያሳዩ የማያለቅሱ የማያነቡ እና ብትቀበል ይሻላል ባትቀበል ሲወልት የሚሉ ደግሞ አሉ። እነዚህ አስደንጋጭ እንጂ ወንጌላውያን አይደሉም። ወንጌል ምንድን ነው? ለዚህ ነው መጽሐፍ ቅዱስ ሲናገር እናንተም ወደ ሰዎች ቤት በገባችሁ ጊዜ በመጀመሪያ ምን በሏል? ሰላም ለዚህ ቤት ይሁን። የሰላም ሰው ሁኑ፣ የፍቅር ሰው ሁኑ፣ የበረከት ሰው ሁኑ፣ የእረፍት ሰው ሁኑ። በህይወት ስበኩ፣ በህይወት ስበኩ። አንድ ጊዜ በጣም መፈራት ልጅ ነበረች፣ ወንጌል ማንም አይናገራትም የምትባል እና እኔ ደግሞ መንገር ፈለኩኝ እና ሰድባ ጥርቅርቅ አድርጋ ነው በቃ የምትልካችሁ። እና ከዛ መጨረሻ ላይ አሰብኩ አሰብኩና ማኪያቶ ልጋብዛት አልኩኝ። ከዛ ወሰድኳት። ከዛ ምንድን የምትበይው አልኳት። ከዛ ምግብ አዘዝን። ከዛ ምንድን የምትጠጪው ምናምን ነገር። ከዛ እኔ አሁን ጠራርጋ ልታባረረኝ ትችላለች ከምግቡ ጋር ግን። ከዛ መጨረሻ ላይ እየበላን እያወራን ምናምን ነገር ከዛ ማውራት ጀመረን። ስለ ወንጌል ነገርኳት ምናምን ምናምን። እና መጨረሻ ላይ የሆነ የኦርቶዶክስ ቄስ ልጅ ናት እና ከዛ መጨረሻ ላይ ምግቡ አልቆ ጠግባ ማኪያቶ ካለቀ በኋላ ነው እንደሰበኳት የገባት። እና መጨረሻ ላይ አንተ አለችኝ ሰበከኝ እኮ አለች። ሰው እኮ ሰብኮኝ አያውቅም ማለት እውነቴን ነው የምላቸው። አሁን ጀርመን ነው የምትኖረው። ከዛ መጨረሻ ላይ ከስንት ቀን በኋላ ጠራችኝ እና ፈልግሃለሁ አለች። ያኔ የነገርከኝ ነገር አሁን እንደሚያስፈልገኝ ገብቷልና ጌታ መቀበል አለብኝ አለች። እና ሁሌ ትላለች ከጀርመን ትደውልና እንደው አብልተ ባደፍረኝ ትላለች። ስሙኝ፣ አብልታችሁ ድፈሩ። ሄሎ። ልብስ ሰጣችሁ ድፈሩ። ምክንያቱም ቀብድ የተቀበለ ቶሎ አይክድም፣ ቶሎ አይናገርም። አግኝታችሁ። ለዚህ ነው ኢየሱስ የምትገቡበት ቤት ሁሉ መጀመሪያ ምን በሉ? በረከት ስጡ፣ ሰላም ስጡ፣ ደስታ ስጡ፣ ጓደኝነት ስጡ፣ ወዳጅነት ስጡ፣ የሆነ ነገር አካፍሉና ከዛ ብትናገሩ እንኳን ምን ትባላላችሁ? ትሰማላችሁ። ብር ብላችሁ ትቀበላለህ፣ ተቀበል። ካልተቀበልክ ደግሞ እኔ ምን ቸገረኝ ከኔ አትበሉ። እንደዚህ አይነት ወንጌል የለም። ከርማችሁ፣ ተጫውታችሁ፣ አብራችሁ በልታችሁ፣ አብራችሁ ጠጥታችሁ፣ አነጋግራችኋቸው እምቢ ሲሉ እስከ መጨረሻ አይደል? ያን ጊዜ በቃ እሺ ጨርሻለሁ ትላላችሁ። ሄሎ፣ እኔ ጋር ናችሁ? ስለዚህ ሚሽናል መሆን ማለት እያንዳንዳችን የምናደርገው በህይወት የሚገለጥ ብርሃን ማብራት ነው። ክብር ለእግዚአብሔር ይሁን። ኦኬ፣ በመጨረሻ ማን ላከ? ልጁን። ልጁን ከላከ በኋላ ግን ታውቃላችሁ አይደለ? እግዚአብሔር ሞዴል ቀይሯል። ልጁን ከላከ በኋላ እነ ሙሴን እና አብርሃምን ፍለጋ መሄድ አቁሟል። ብዙ ልጆች አግኝቷል። ስለዚህ ይሄ ዘመን የልጆች ዘመን ነው። አሜን። ልጁን ቤዛ አድርጎ ልኮ ነበር። አሁን ግን ልጆች ቤዛ ሆነው ይገለጣሉ። አያችሁ፣ ልጁ ዋና ቤዛ ሆነና በደሙ የሚከፈለውን ከፈለና ብዙ ልጆችን አይደለ ወደ ብርሃንነት ቀየረ። ስለዚህ አሁን እግዚአብሔር የሚፈልገው ብዙ ልጆቹ እንዲሄዱለት ነው። ኢየሱስ ወደዚህ ከተማ ግባ አንለውም ካሁን በኋላ እኛ አለን። ሄሎ። ኢየሱስ ተጠርቶ ከተማ ውስጥ አይገባም፣ እኛ ስንገለጥ ይገባል። ለዚህ ነው መጽሐፍ ቅዱስ ሲናገር እንደዚህ ይላል። በደንብ ስሙኝ። እነዚህን አራት አምስት ጥቅሶች አሁን የምሰጣችሁን ልብ ብላችሁ ያዙልኝ። እንዲህ ይላል መጽሐፍ ሲናገር እናንተ የሰቀላችሁት፣ እናንተ የገደላችሁት፣ እናንተ በእንጨት ላይ የገደላችሁት ይሄ ኢየሱስ ክርስቶስ በእናንተ ዘንድ እግዚአብሔር በመንፈስ ቅዱስና በኃይል ድንቅና ተአምራት እያደረገ የእግዚአብሔርን ነገር ይዞ እንዲገለጥ እግዚአብሔር የላከው ልጁ ነው። በእናንተ መካከል የተገለጠ ሰው ነበር። ምን ያለ
የተገለጠ የተገለጠ ሰው ነበር ምን ማለት ነው የተላከው ልጅ 30 አመት ሰፈር ውስጥ ሲያድግ የተላከው ልጅ ምንም ከዘላለም የእግዚአብሔር ልጅ ሆኖ በቅፉ ያለ ልጅም ቢሆን ሰው ሆኖ ከመጣበት ጊዜ ጀምሮ ራሱን ሲያዘጋጅ 30 አመት በሰፈር ገና ያልተገለጠ ምንድነው ልጅ ነው የተገለጠ ልጅ የሆነው በመጥምቁ ዮሐንስ በተጠመቀ ጊዜ ከሰማይ ድምጽ ሲመጣለት የምወድህ ልጄ ባንተ ደስ የሚለኝ አንተ ነህ ካለው በኋላ መንፈስ ቅዱስ ሲያርፍበት ከዛ ቀን ጀምሮ ኢየሱስ የተገለጠ ልጅ ነው የተገለጠ ልጅ ነው ዲያብሎስም ያየው ያን ጊዜ ነው አየውና አወቀው የተገለጠ ልጅ መጥቷል ከተማ ላይ ያለ ገዢ የሚጠባበቀው የተገለጠ ልጅ ነው የዲያብሎስ ይወላችሁ የመጨረሻ ትግሉ የተገለጠ ልጅ ከተማ ላይ እንዳይታዩ ነው ሄሎ ስለዚህ የተገለጠ ልጅ መጣ መጽሐፍ ቅዱስ በሉቃስ 3 21 ላይ እንዲላል ህዝቡ ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ምን አለ ተጠመቀ ሲጠመቅም ሲጸልይም ሰማይ ተከፈተ መንፈስም በርሱ ላይ ወረደ እግዚአብሔርም የምወድህ ልጅ አንተ ነህ ብሎ ተናገረ ካለ በኋላ እግዚአብሔር ከርሱ ጋር ከሆነ በኋላ በመንፈስ ቅዱስ አይደለም ይል ምን ተብሎ ተነድቶ የተገለጡ ልጆች በመንፈስ የሚመሩ ናቸው የተገለጡ ልጆች መንፈስን እየሰሙ ሰፈር የሚያንኳኩ ናቸው የተገለጡ ልጆች ማጋ መሄድ እንዳለባቸው እግዚአብሔር የሚልካቸው ናቸው አያችሁ ኢየሱስ በመንፈስ ተሞልቶ ልክ መንፈስ ሲሞላበት መንፈስ ሊመራው ሲጀምር ይላል ፈታኝም ምን አለው ይላል ቀረብ ፈታኝ ቀርቦ የፈተነው ምኑን ነው ሄሎ ልጅነቱን ነው የተገለጠ ልጅ እንዳይሆን እኮ ነው ወደ ሰፈር ሊመልሰው እኮ አንተ የእግዚአብሔር ልጅ ከሆንክ የታለ የምትበላው አይደል ያለው አንተ እግዚአብሔር ልጅ ከሆንክ የታለ ልብስህ አንተ እግዚአብሔር ልጅ ከሆንክ የታለ ኑሮ የተስተካከለው አንተ እግዚአብሔር ልጅ ከሆንክ የታለ ሆድህ የሞላው ስለዚህ አሁን ዳይቨርት አድርግና ከሚሽንህ ይልቅ ምግብ ላይ ታኩር ከሚሽንህ ይልቅ ልብስ ላይ ቆይ ከሚሽንህ ይልቅ ኑሮ ላይ ክረም የዲያብሎስ አሁንም የተገለጡ ልጆችን የሚገዳደርበት ስትራቴጂ በኑሮ ጥያቄ ውስጥ ማክረም ነው የኔና የናንተ ደግሞ ዋነኛ የጸሎት ጉዳያችን ምንድነው ኑሮ ነው ልጅነት እንዳይገለጥ የሚያደርግ ክፉ ነገር ቢኖር የሰማችሁ ነው በዚህ ጉዳይ ኮንሲዩም መደረግ ነው እግዚአብሔር ከዚህ ይበልጣል የተገለጡ ልጆች ግን እንደዚህ ይላሉ ሰው ከአፉ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ በልብስ ብቻ በቤት ብቻ በመኪና ብቻ በስራ ደሞዝ ብቻ አይኖርም ድምጽ እየሰማ የሚኖር አለ ክብር ለኢየሱስ ይሁን ብቻ ይሉና ድምጽ ይበልጥብናል ምሪት ይበልጥብናል የላከኝን ፈቃድ ፈጽም ዘንድ ነው የተፈጠርኩት የሚሉ ልጆች ይገለጣሉ አዲስ አበባ የምትጠብቀው እኛን እንዲህ አይነቶቹን ልጆች ነው ሄሎ አብረናን ኢየሱስ የተገለጠ ልጅ በመንፈስ ቅዱስ የተገለጠ ልጅ የዲያብሎስም ትልቁ ትኩረቱ ልጆችን መጋዳደር ነው በነገራችን ላይ ዲያብሎስ ስሙኝ አማኝን ይሄን ያህል አይቀናቀንም ብዙ ተግዳሮቱ ለአማኝ አይደለም አማኝ ችግር የለው ይቅርታ አማኝ የዲያብሎስ ርዕስ አይደለም የዲያብሎስ ዋነኛ ርዕስ ልጅ ለመሆን የሚሰራ ህዝብ ነው ልጅነቱን ለመግለጥ የሚተጋ የልጅነት ምስጢር የገባው ወንን ክብር ለመግለጥ ያንን አሳይመንት ለመፈጸም ግን የሚንቀሳቀሱት ላይ ዲያብሎስ ይመጣል እግዚአብሔር የፈለገ አይነት ፈተና ይምጣ እንጂ ልጅነታችንን የምንገልጥበት ወራት ያመጣል አሜን ከኔ ጋር ናችሁ listen ይሄ ልጅነት ጴንጤነት አይደለም ባለፈውም ብያቸዋለሁ እዚህ ቤተክርስቲያን ዋና መልእክታችን የእግዚአብሔር ልጅነት ነው አንዱ ጴንጤነት አይደለም ጴንጤ ልጅ አይደለም ጴንጤ መሆን የልጅነት ምልክት አይደለም የልጅነት ምልክት በመንፈስ መመራት እነዚህ በመንፈስ የሚመሩ እነርሱ የእግዚአብሔር ልጆች ናቸው ከእግዚአብሔር መወለዳችንን ይመስክርልን ዘንድ አብ አባት ብሎ የሚጮህ የልጁን መንፈስ ወደ ልባችን ምን አለ ላከ ይሄ የተልኮ መንፈስ ያለው ሰው ነው ልጅ ሌላው አማኝ ሊሆን ይችላል ይሄ ልጅ ግን ክብር ይሄ ወራሽነት የሚገባው መውረስ ያለበት ከተማ የሚሰጠው ህዝብ የሚሰጠው ትውልድ የሚሰጠው የልጅነት ጉዳይ ላይ የሚሰራው እግዚአብሔር ወደዛ ያሻግራችሁ ከመእመንነት ወደ ልጅነት እደጉ ከመእመንነት ወደ ልጅነት እስቲ በሉ ከመእመንነት ከአባልነት ወደ ልጅነት አያችሁ ብዙ አባል አለ ብዙ ልጅ ግን የለም ብዙ ምእመን አለ ብዙ ልጅ የለም የተገለጡ ልጆች እግዚአብሔር ይፈልጋል ይሄ ዘመን ደግሞ የተገለጡ ልጆች የሚመጡበት ዘመን ነው you will see አስደናቂ ልጆች ይመጣሉ
እንደማ ሲባል እንደ ኢየሱስ አይነት ብዙ ኢየሱሶች ከተማ ላይ መታየት ይጀምራሉ። ይያልኩ ያለሁት ያ የዛሬ 2000 ዓመት የነበረው ይሄ ወደ ሰማይ አርጎ በአባቱ ቀኝ የተቀመጠውን የኛን ጌታ ንጉስ አምላክን አይደለም የሱን መንፈስ የተካፈሉ እንደሱ የሚሰሩ እንደሱ የሚሰብኩ እንደሱ የሚያደርጉ የሐዋርያት አይነቶች ይመጣሉ። መጽሐፍ ሲናገር ብዙ ልጆች ስለተገለጡ ያን ጊዜ ወደ ሰማርያ ገባ ክርስቶስንም ሰበከላቸው ሙሉ ሰማርያን ወሰዳት። ልጆች ሲገለጡ ከተማ ይወሰዳል። ልጆች ሲገለጡ ህዝብ ይድናል። ልጆች ሲገለጡ ይወላቹ መነጠቅ ምን ነው እንዴት እንጠቀን እንዴት አዛጥ ሆነ ክተተን ሄሎ ልጆች ሆነን መገለጥ አለብን። አያችሁ እነ ፊሊጶስ ዲያቆን ሲደረጉ ምግብ ሊያገለግሉ ምናምን ነው የሚመስለን መባል ይሰበስቡ መባ ሰበሰቡ የሚል መጽሐፍ ቅዱስ ክፍል የለም። ዲያቆናት እጃቸውን ከጫኑ መንፈስ ከተካፈሉ በኋላ እነ ፊሊጶስ እንደውም ሌላ ቨርዥን ነው ቸርችን ያመጡላት አዲስ ነገር ውስጥ ከተቷት። እዛው ፕሮግራም ታደርገ የነበረቻውን እነ ፊሊጶስ ሰማርያ የመጀመሪያ የኢየሱስን ሞዴል የተከተለ ሰው እኮ ፊሊጶስ ነው። ግን ማን ነበር? ሐዋርያ አልነበረም፣ ነብይም አልነበረም። ሐዋርያቶች እጅጭ ነው መንፈስ ያካፈሉት እኮ የሆነ አክቲቪቲ ሊፈጽም። ግን እሱ ውስጥ የገባ መንፈስ አለ የመሄድ መንፈስ። ስለዚህ ሰማርያ ቀድሟቸው እኮ ነው የገባው። ከዛ ከሆነ ነው ጴጥሮስ የገቡት። ሄሎ ከዛ እንደገና ደግሞ ወደ ኢትዮጵያ ለመጀመሪያ ጊዜ ሄደው ማን? ስለዚህ ኢቭን ክሮስ ካልቸራል ራሱ እሱ ነው የተነጠቀው። መጀመሪያ ማን ነው? እሱ ነው። አስቡት የመሄድ ጉዳዩ ስንገባ ነው እነዚህ ሁሉ የሚመጡት። የመሄድ ጉዳዩ ስንገባ መለኮታዊ የሆነ ነገር መገለጥ ይጀምራል። ለሄዱ የሚሰጥ እንጂ ለተቀመጡ አይሰጥምና መሄድ ይሁንልን። ልጆች ሆነን እንገለጥ። ልጆች ሆነን እንገለጥ። ክብር ለእግዚአብሔር ይሁን። አሁን ይሄንን ላያይዝላችሁ ልጁን ለምን ላከ? ምክንያቱም የተገለጡ ልጆች ብቻ ናቸው መውረስ የሚችሉት። ልጁ ምንድነው? ወራሽ ነው። ስለዚህ የመጣው ምን ሊል ነው? ሊወርስ ነው። ማንን ሊወርስ? መዝሙረ ዳዊት ምዕራፍ 2 ላይ ለምነኝ የምድርን ለርስት ሰጣለሁ። ሊወርስ ነው። ከነገር ከቋንቋ ከወገን ሰዎችን ምን ሊል ሊወርስ? ህዝብን ሊወርስ፣ ማህበረሰብን ሊወርስ፣ ከተማዎችን ሊወርስ፣ ሀገራትን ሊወርስ፣ የሰው ዘር ያለበትን ቦታ ሁሉ ኢየሱስ ይወርሳል። አሜን። አሁን ግን የሚወርሰው እንዴት ነው ሲባል ቁጭት ብሎ ጠላቶቹን የግሩ መረገጫ እስካደርግል ድረስ በቀኝ ተቀመጥ የሚለውን እየጠበቀ ከዛ በኋላ የጸለየ አይደለም የሚወርሰው፣ ወራሾችን እያበዛ። እስቲ ወራሽ ነኝ በሉ። እምወርሰው በሉ ከተማን ወርሳለሁ፣ ማህበረሰብ ወርሳለሁ፣ ነገዶችን ወርሳለሁ፣ ብሔሮችን ወርሳለሁ፣ ህዝብን ወርሳለሁ፣ ከተለያዩ ቋንቋዎች ሰዎችን ወርሳለሁ፣ መጨረሻ ደግሞ ራሱ እግዚአብሔርን እንወርሳለን። አሜን። ወራሾች ልጆች ናቸው። ግን መጽሐፍ ደግሞ እንዲህ ይላል። ገላትያ መጽሐፍ ላይ ምዕራፍ 4 ላይ እንዲህ ይላል፣ የዘመኑ ፍጻሜ በደረሰ ጊዜ ቁጥር 4 ላይ እግዚአብሔር ከህግ በታች ከሴት የተወለደውን ልጁን ምን አለ? ላከ። ከህግ በታች በባርነት ያለነውን እኛን ምን ይለን ዘንድ? ይዋጀን ዘንድ። ከዛ እዚህ ጋር አላቆመም አለ። የላከው ልጅ እኛን ከዋጀ በኋላ ቤዛ ከሆነን በኋላ የተላከውን ልጅ መንፈስ ደግሞ እግዚአብሔር አባ አባት ብሎ የሚጮውን የልጁን መንፈስ በእኛ ውስጥ ምን አለ? ላከ። እኛን ደግሞ ምን አደረገን? ልጆች አደረገን። ከዛ እንዲህ አለ ጳውሎስ፣ ነገር ግን ልጁ ህፃን በሆነበት ዘመናት ሁሉ የሁሉ ወራሽም ቢሆን ከቶ ከባሪያ አይለይም። ህፃንነትን የሻረ ግን ወራሽ ይሆናል። ህፃንነትን እስቲ ሽራለሁ በሉ። ህፃንነትን ሽራለሁ። ይሰጠኝ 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 ስጠኝ የሚል መንፈስን እግዚአብሔር ከኛ ይሻር። እስቲ ሽራለሁ በሉ። ከሞን ከሞን። ወላጆች ሊረዱን የሚችሉት እንደዚህ አይነት ትምህርት በመስጠት ነው። እኔ አባትነቴን እየተወጣሁ ነው። ልጅነትን ህፃንነትን መሻር የእያንዳንዱ ሰው ኃላፊነት። እስከ መቼ እንዲቀጥላለሁ? ሄሎ እኔ አስተውሳለሁ። የመጀመሪያ ልጅን እንደወለድኩኝ የወላጅነት ግዴታዬ ነውና እና መጀመሪያ ዱባይ ሄጄ ለሁለት አመት ተለይቼው ስለቆየው ማለት በመሃል እየመጣው ያያየሁት የአመቱን ልደት ላከብር ስመጣ ልጄ አይሄድም አይራመድም እና በጣም የሚወደው መንፏቀቅ ነው። ከዛ ትንሽ ከተንፏቀቀ በኋላ እንዲህ ይላል አቀፉኝ እና አያት ቤት ነው የቆየው አንድ አመት እና አያት ቤት ሲቆይ ሰባት ወንድምና እህቶች አሉ የባለቤቴ ቤት እና እየተቀባበሉ ነው ለካ ያሳደጉት። አንዱ ሲደክሞ ለአንዱ ይሰጣል። አንዱ ልጁ መሬት ሳይነካ ነው ያደገው። ለስንት ጊዜ ለአንዳም። ከዛ ሲገባ ምግብ ሲቀርብ ጠረጴዛ ላይ ቁጭ ብሎ ነው አያቶቹ
ጠረጴዛ ላይ ቁጭ ብለው ነው የሚያበሉት። እሱ ጠረጴዛ ላይ እነሱ ወንበር ላይ። ኧረ ልጄ አልኩ ያይን መንጣብኝ አባትነት መንፈስ። ከዛ ይቅርታ አልኳቸው። ወንበር ላይ ተቀምጦ መብላት ይችላል የልጅ ስል አያቱ አንተ ቤት አሉኝ። እኛ ቤት መብቱ ነው ሲልኝ እሺ ቆይ በይደር አልኩና አለፍኳቸው። ከዛ ሳይ ልጅ እየተቀባበሉት ልጅ አይራመድ። ከዛ መጨረሻ ላይ አንድ ጊዜ ማስታወቂያ አለኝ አልኳቸው። ከዚህ በኋላ የኔን ልጅ ማቀፍ አይፈቀድም። እዛ መበሳጨት ጀመሩ አጎቶቹ አክስቶቹ። ለምን አንተ መተ ምናም ሲሉኝ ስሙኝ ይሄ ልጅ እንዳይራመድ ያረጋችሁት እናንተ ናችሁ። እኔን ስጠኝ ፍቀዱልኝ አራመደዋለሁ አልኳቸው። ከዛ በር ቆለፍኩበት እኔና እሱ ብቻ ቀረን። እና እንዲህ ይላል እዛ እኔ እሱ እንዲህ እዛ ብሎ መጣራቱ ነው። ማንንም አይገባም በር ቆለፍ ያለው። ከዛ መጨረሻ ላይ እጁን እንዲህ አድርጌ ይዤው አንድ ሁለት ካራመድኩት በኋላ ስለቀው እንዲህ ይልና ቆጭ ብሎ እንዲህ ይላል። ከዛ ሁለት ሰዓት ፈጀብኝ እንዲህ ለማድረግ ሙሉ ቀን አብረው አልኩኝ። ከዛ መጨረሻ ላይ የሚቀጥለው ቀን መጥቼ ቆልፌ እንደገና እንደዛ ካረኩት በኋላ ማታ ላይ መሄድ ጀመረ። ከዛ አያትየው እንዲህ አሉ አመት ሙሉ ማይራመድ ልጅ አስቀምጠን እሱ በሁለት ቀን አራመደው። አባት መሆን አባትነት ማብላት አይደለም፣ አባትነት ራስን እንድትችሉ ማድረግ ነው። የኔ ኃላፊነት ለእናንተ እየመጣው እጅ እየጫንኩ እያቀፍኩኝ ጌታ መልካም ነው ባንተ ላይ ያለው ዓላማ አቤት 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 ሳይ ምና አልልም። ጌራፕ ተነሱ፣ ስራ ስሩ፣ ወንጌልን ስበኩ፣ ራሳችሁን ቻሉ፣ በሚበላ በሚጠጣ አትቁሙ። የሆነ ነገር ስብዕናችሁ ሙሉ ሆኖ ይሰራ። በመንፈስ በነፍስ በስጋ ተሰሩ፣ በአካል ተሰሩ፣ ፋይናንሻሊ ስትሮንግ ሁኑ። ይሄ ሁሉ ግን ለሚሽን ይሁን። ኑሯችሁ እግዚአብሔርን ለማክበር ለሰው ጥቅም ይሁን። ለመብላትና ለመጠጣት ብቻ አትኑሩ። የሰው ልጅ የተፈጠረው እንደ እንስሳ ተወልዶ ሊሞት አይደለም። የሰው ልጅ የተፈጠረው የፈጣሪውን ፈቃድ ሊፈጽም ነው። ክብር ለእግዚአብሔር ይሁን። አንድ ሳይንቲስት ሲናገር ሰማሁት እንዲህ አለ። በአራት እግር የሚሄዱ እንስሶች አለ የተፈጠሩት ለመብልና ለመብልነትና የተፈጠሩት ለኛ ደስታ ነው አለ። እና ካያችሁ አለ ኃጢአት ሲገባ አላማቸውን አስረሳናቸው እንጂ የተፈጠሩት ሁሉ ለማደስታ ነው። ለማየት የሚያምረውን አይደለም የሚለው። ስለዚህ አንበሳ ስታዩ አያምርም? ኃጢአት ባይገባ እኮ ይበላኛል የሚል ሐሳብ አይገባብንም ነበር። ይሄን ጊዜ አንበሳ ኃጢአት ባይኖር ይሄ ጎፈሩን ምናምን እየነካን ምናምን ነገር እኮ ነበር። ምን ታውቃለህ? እነሱ ራሳቸው እኛን ፕሊዝ ለማድረግ ነው። ለዚህ ነው ዶሜስቲኬትድ የሆኑ እንስሶችን አይታቸዋል? ጥያቄ የሌለው ፍቅር ነው የሚሰጧቸው። ምክንያቱም እናንተን ለማስደሰት ነው የተፈጠሩት። ውሻውም ድመቱም መጥቶ እኮ ኢንጆይ የሚያደርገው እናንተን ለዚህ ስለተፈጠረ ነው። እኛ ስለምን ተፈጠርን ሲባል አምላክን ለማስደሰት። ሁል ጊዜ የተፈጠረ ሃየር የሆነውን ነገር ለማስደሰት ነው። እኛ ለነሱ እንደ አምላክ ስለሆንን እኛን ያስደስቱናል። እግዚአብሔር ለኛ አምላክ ስለሆነ እሱን እናስደስታለን። ኃጢአት ሲገባ ነው ለሱ ደስታ መኖር ያቆም ነው። ኢየሱስ ደግሞ ስለመጣ ለሱ ደስታ እንኖራለን። የሱ ደስታ ደግሞ ምንድነው? ፈቃዱን መፈጸም ነው። አሜን። እስቲ አጠገባችሁ ያለውን ሰው ተልእኮዬን እፈጽማለሁ በሉ። ምክንያቱም ልጅ ነኝ። ልጅ ስለሆንኩኝ እኔን ነው እግዚአብሔር የሚጠብቀው። አሜን። ወራሽ ማን ነው አልኩኝ? ልጆች። አሁን ከልጅ እናልፋለን። የልጅ ዘመን የዛሬ 2000 ዓመት፣ አሁን የልጆች ዘመን ነው። አጠገባችሁ ያለውን ሰው ወራሾች ነን በሉት። ለዚህ ነው እሱ ልጆች ከሆንን ደግሞ ምኖች ነን ይላል። ምን እንውረስ ነው ጥያቄው። ብዙዎቻችሁ የወርቅ እንትን አይደል ለመውረስ የተዘጋጃችሁት፣ አደባባይዋ በወርቅ የተለበጠ ምናምን። አረ እንደዚህ አይነት የማይሆን ስዕል አትሳሉ። መጽሐፍ ቅዱስ ለልጁ ያወረሰው ምንን ነው? ለምነኝ ለርስትህ የምድርን ዳርቻ። ኢየሱስ ውርሱ ተደርጎ የተሰጠው ምንድን ነው? ምድርና ህዝቡ ነው። እኛም ውርሳችን ማን ነው? የወንድማችን ነው። ሄሎ አግኝታችሁኝ? እዛ ገብተን ምናምን እንዲህ አይነት ስዕል አትሳሉ። አዲሲቱ ኢየሩሳሌም የሚለውን ለባሏ እንደተሸለመች ሙሽራን የሚለው ምሳሌ ነው። ከሰማይ ወደ ምን ስትወርድ
ወደ ምድር ስትወርድ የምትገለጥ የሚገለጠው መንግስትን ለማሳየት የተሰጠ ነገር ነው እንጂ የሆነ ሰማይ ገብቼ ከዛ ክላውዱ ላይ ክላውድ 1 ክላውድ 2 ክላውድ 3 ክላውድ 4 በክላውድ ነው በቃ ክላውድ ከዛ መዝሙር ልንዘምር ሆነ ክላውድ ክላውድ ምናምን አረ እንደዚህ አይነት ሞኝነት አቁሙና በምድር የተሰጣችሁን ሚሽን ፈጽሙ ስለወደፊቱ ኑሮ አያሳስባችሁ ያሁኑ ኑሮን እንስራው ወደፊት እንደፈደደ ያድርገን ሲፈልግ 6 ክንፍ ይስጠን ሲፈልግ ሰዓት ያርገን ሲፈልግ ነጸብራቅ ያደርገን እኔ ምን አገባኝ አሁን የምፈልገው ሚሽኔን ተወጥቼ ለዛኛው ክብር የሚያበቃ ነገር ሰብስቤ መሄድ ነው ይሳ ያሻገሩን በኢየሱስ ክርስቶስ ስም ወደዚህ መለስ አሻገሩን እኔ አንድ ሰው ያለ አጼ ቴድሮስ ሆኖ የሰራው ፍቃዱን የሚባለው ታኔ ዱሮኛ ልጆች ሆነን ተስፋ ርቆ የተሰቀለ ዳቦ ትመስላለች ብዙዎቻችሁ ይሁቅ ዳቦ አላችሁ ታውቃላችሁ አይደል ከሞታችሁ በኋላ የምትገቡት እሱን አቁሙ አሁን ፈቃዱን ፈጽሙ ለፈጽመው የሰጠኸኝን ፈቅድ ስራ ጨርሼ አከበርኩ ያንን ማለት እንቻል ታላቁ ወንድማችን ይሄንና ያደረገው እንድፈጽመው የሰጠኸኝን ስራ ፈጽሜ ምናልኩ አከበርኩ ይሄን ማለት ይሁንልን በጌታ በኢየሱስ ስም ሰራተኛ ልጆች ይገለጡ ወራሽ ልጆች ይገለጡ ከግቢ የሚወጡ ከአዳራሽ የሚወጡ የያንዳንዱን ቦታ መድረካቸው የሚያደርጉ ድምጽ የሚሆኑ ብርሃን የሚሆኑ የእግዚአብሔር ልጆች ይገለጡ በኢየሱስ ስም የፍጥረት ናፍቆት መጣባበቅ ላይ ነው ፍጥረት የሚጠብቀው ኢየሱስን አይደለም ፍጥረት የሚጠብቀው የተገለጡ ልጆችን ነው ለምን ሲባል ኢየሱስ ሁሉም ልጆቹስ ገብቷል ከዚህ በኋላ ኢየሱስ የሚገለጠው በገባባቸው ልጆቹ እንጂ በሌላ በኩል አይገለጥም የፍጥረት ናፍቆት የተገለጡ ልጆች ናቸው ኢትዮጵያ አዲስ አበባ ብሔር ብሔረሰብ ነገድ ቋንቋ ወገን ህዝብ ሁሉ የሚጣባበቀው የተገለጡ ልጆች ነው እስቲ ገለጣለሁ በሉ አቅም እግዚአብሔር ይሰጠናል ደሞም ሰጥቶናል ጸጋም ሰጥቶናል ለመገለጥ ከፈቀደን እግዚአብሔር ይሰራል ዮርዳኖስን ንርገጠው እንጂ እሱ ያደርጋዋል በናዝሬቱ በኢየሱስ ስም በዚህ ቤት እግዚአብሔር ሆይ ዝገት ይነሳ ያዛገን ነገር ተነግሮ ዝገቱ አልፋቅ ያለ ነገር በመለኮታዊ አሰራር መነሳት ይጀምር በሰማያዊ እሳት መነሳት ይጀምር ከብረት ዝገትን እሳት እንደሚያስለቀቅ እሳት በእኛ ላይ እንደገና ይጀምር Till I see you goodbye